ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። እሺ፣ ማን ነው ስምህ? ቴድሮስ እባላለሁ። ቴድሮስ፣ ከየት ከተማ መጣ? አዋሳ ከተማ። እዚቹ? አዎ፣ እዚቹ። እሺ፣ ለምን መጣ ወደፊት ለፊት? ዛሬ ምስክርነት ልሰጥ ነው። ሁሉም ሰው የራሱ መንገድ አለው፣ የሚጠፋበትም የራሱ መንገድ አለው፣ የሚለወጥበትም የራሱ መንገድ አለው። 2008 ዓመተ ምህረት ነው። አጥቢያ ቤተ ክርስቲያን ናት። ባል ገልጸው ደስ ይለኛል የወረድኩበትን ምክንያት እና አንድ ቀን ወጣቶች ፕሮግራም ቃል አካፍል ተብዬ እድል አገኘው። እግዚአብሔር ቤት ነበርኩና ቃል እያካፈልኩ እያለ ያካፈልኩት ቃል ማቴዎስ 6 ቁጥር 25 ላይ ስለምትጨነቃላችሁ የሚል ቃል ነበር። ስለምትበሉ ስለምትጠጡት የሰማዩ ወፎች አይዘሩም አያጭዱም በጎተራም አያከማችሁም የሰማዩ አባታችሁ ይመግባችኋል ብዬ ስጨርስ አይኔ ጭፍን ሆነ እና የሚያስፈሩ አውሬዎች ማየት ጀመርኩ እና ቃሉን ጥቼ በፍርሃት ውስጥ ሆኜ በኢየሱስ ስም ያልኩ መገሰጽ ጀመርኩ። ረጅም ሰዓት እንደዛ አልኩና ስከፍት ከቆመው የወደቀው በስቷል። ወዲያው አንገብግበው አወረዱኝ። ይዞኝ ቢሮ ገቡ። ፓስተር፣ እኔ አውሬ አይቼ ነው ፈርቼ ነው በኢየሱስ ስም ያልኩት፣ ቃሉንም እኮ ማካፈል ፈልጌ ነበር አልኩኝ። አውሬ ትላለ እንዲህ ቤተ ክርስቲያናችን ላይ? እንደዚህ አይነት ነገር የማይሆን ነገር ነው። እኛ ዋጋ ከፍለን ነው እዚህ ያቆም ነው። ከዚህ በኋላ ታግደሃል፣ እዚህ ቤተ ክርስቲያን ላይ እንዳታገለግላሉ። ከዛ በኋላ ወጣው ጓደኞች የሚያሳልፉትን ላይፍ መኖር ጀመሩ። ሳላስበው ራሴ ሌላ ቦታ አገኘሁት። መፈለግና መሆን እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞ የምፈልገው ኢየሱስን ነው። እየሆንኩት ያለሁት ደግሞ ሌላ ነገር ነው። ምርጫና ውሳኔ የምመርጠው መንፈስ ቅዱስን ነው። የምወስነው ግን በዓለም ነገር ነው። ዮኒ፣ ለካስ ሌላ መንገድ ነበር እየሄድኩ ያለሁት። እዚህ መጥቼ የገባኝ እውነቴ ነው የምላችሁ፣ ከኢየሱስ ከመሸሽ ወደ ኢየሱስ መሸሽ ይሻላል። ምንም ሁኑ ምንም፣ ወደ ኢየሱስ ሽሹ እና ይህን ለመናገር በጣም ፈልጌ ሩም ይዤ እዚህ መጥቼ ሩም ይዤ ጸለይ ማታ ላይ። እንዴ ኦርቶዶክስ አደለ እንዴ? መስቀል አለ አንገት ላይ፣ እንዴት በንስሐን ቋንቋ ታወራለ? በአዳዲስ ቋንቋ ትናገራሉ? እኔ እኮ እንደዚህ እንደዚህ ሆኜ ከቤተ ክርስቲያን እኮ ትቼ። በዚህ አጋጣሚ የአርሲ ልጆች በጣም ነው የምወዳችሁ፣ በጣም በጣም። ይህ ምስክርነት እኛ ተለውጠንበታል። እስቲ ግለጽና አንድ ሰው ይለወጥበታል ብለውኛል። እውነቴን ነው የምላችሁ፣ ከዛ በኋላ ሱስ ውስጥ ገባው። ብዙ አይነት ሱስ ተጠቅም ያለው። አሁን ይቅርታ የምጠይቃችሁ የበደላችሁኝ ይቅርታ፣ ያስቀየማችሁኝ ይቅርታ፣ ደግሞ የበደልኳችሁ ያስቀየምኳችሁ ያሳዘንኳችሁ በጣም ይቅርታ። አባቴ እናትም ሆነ አባትም ሆነ አሳድገኛል። ለሱስ ስል ንብረትን እየወጣው ሽጫለሁ። እህቴ ለእኔ ብለሽ እንደ እናት ታላቅ እህቴ ናት። ዋጋ ከፍለሻል። እዚህ እንድመጣ እዚህ እንድገባ ብትለወጥም ባትለወጥም ነው ያለች። እግዚአብሔር እግዚአብሔር ነው። ዮናታን አይደለም የሚቀይር፣ እግዚአብሔር ነው የሚቀይር። ፊት ለፊት ስለገባ ፊት ለፊት ስለተቀመጥክ ፊት ለፊት ስለተማርክ አይደለም የምትለወጠው። እግዚአብሔር መጨረሻው ነው የሚያገኘህ። ግን ዮኒ፣ ከዚህ ከወጣሁ በኋላ ቃል ምገባልን ነገር ቢሆን ወደ ኋላ የሚባል ነገር የለም፣ ወደፊት ነው ብላ በስፖኪዮ ገላምጣቸዋለሁ እንጂ እንደ ፊት ለፊት መስታወት አላያቸውም። ከዚህ በኋላ ጥፋቴን አይቼው አልፋለሁ። ትናንትና ይህን አይቼው አልፈዋለሁ እንጂ ዞሬ አልመለስበትም። በጣም ነው የምወዳችሁ። አምስተኛ ዙር እግዚአብሔር ይባርካችሁ። ታምራላችሁ። እስቲ ለራሳችሁ ደግሞ ለጌታ አመሰግናለሁ። ቻው ለኔ አደረገ
እራርቶልኝ ህይወቴን ታሪክ ለውጧል። ባስደናቂው ጸጋ የእሱ አድርጎኛል። ከዛም በኋላ ወጣው ጓደኞች የሚያሳልፉትን ላይፍ መኖር ጀመሩ። ሳላስበው ራሴ ሌላ ቦታ አገኘሁት። መፈለግና መሆን መፈልገው ኢየሱስን ነው። እየሆንኩት ያለሁት ደግሞ ሌላ ነገር ነው። ምርጫና ውሳኔ የምመርጠው መንፈስ ቅዱስን ነው። የምወስነው ግን በዓለም ነገር ነው። ዮኒ ለካስ ሌላ መንገድ ነበር እየሄድኩ ያለሁት። እዚህ መጥቼ የገባኝ እውነቴ ነው የምላችሁ፣ ከኢየሱስ ከመሸሽ ወደ ኢየሱስ መሸሽ ይሻላል። ምንም ሁኑ ምንም ወደ ኢየሱስ ሽሹ። እና ይህን ለመናገር በጣም ፈልጌ ሮም ይዤ እዚህ መጥቼ ሮም ይዤ ጸለይ ማታ ላይ እንዴ ኦርቶዶክስ አይደለ እንዴ መስቀል አለ አንገት ላይ እንዴት በንስሐን ቋንቋ ታወራለ በአዳዲስ ቋንቋ ትናገራሉ? እኔ እኮ እንደዚህ እንደዚህ ሆኜ ከቤተ ክርስቲያን እኮ ትችስ የበደላችሁኝ ይቅርታ፣ ያስቀየማችሁኝ ይቅርታ፣ ደግሞ የበደልኳችሁ ያስቀየምኳችሁ ያሳዘንኳችሁ በጣም ይቅርታ። ፍቅሩ ልቤ ገዝቶት ሰላም ፈሶ በደጄ እውነት ነው ማዳኑ ሰንሰለት ይበትሳል ያው ምስክር ነኝ ምሕረቱ በኔ ታይቷል። አገር ምድሩ ይስማል ኢየሱስ ያድናል ካፍር ላይ አንስቶ ያዘምረኛል። እራርቶልኝ ህይወቴን ታሪክ ለውጧል። ባስደናቂው ጸጋ የእሱ አድርጎኛል። እራርቶልኝ ህይወቴን ታሪክ ለውጧል። ባስደናቂው ጸጋ የእሱ አድርጎኛል። ህይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። አይደል አጋጣሚ